የሆነ ልኝ ብዙ ነው ያያችሁት ግን ሁለት በእንቅልፍ ምክንያት በጣም ሰቃይ ነበር እኔ የሁለት ዓለም ሰው ነበርኩኝ እሁድ ፍላይት ላረግ አርብ መጣሁኝ እዚህና በስራዬ ላይ ሁከት ነበረው እዚህ ጋር ልክ እግሬ ሲረግጥ ነው ፈውሴ ጀመረው እግዚአብሔር ይባረክ ለዚህ ክብር ያደረሰኝ እግዚአብሔር ይባረክ የሆነልኝ ብዙ ነው እግዚአብሔር ይባረክ እግዚአብሔር ይባረክ የሆነልኝ ብዙ ነው ያያችሁት ግን ሁለት ነው እኔ ስሜ ይርጋለም ስጋና ይባላል የመጣሁት ከዱባይ ነው የሆነልኝ በጣም ብዙ ነው ከሆነልኝ ግን ሁለቱን ለመሰከር ነበር ለዚህ ፐርፐዝ ነበር በቀጥታ ወደዚህ ከዱባይ የመጣሁት ግን እግዚአብሔር ያደረገው ደግሞ ብዙ ነው አመሰግኑ አመሰግኑ ምስጋና ይብዙ ነው በሰው ሀገር መሆን ማለት ቀላል ነገር አይደለም እግዚአብሔር ርቀት አይገድበውም ለኔ ያደረገልኝ ብዙ ነው አባዬ አመሰግናለሁ አመሰግናለሁ አባ በእንቅልፍ ምክንያት በጣም ሰቃይ ነበር ቢያንስ ለሁለት አመት ሰቃይ ነበርና ጌታ ስለኔ ለኔ ያረገው ብዙ ነው እነዚህ ነው ቃላት ያንሰኛል ለዛ ነው የማለቅሰውም ለዛ ነው ኢሞሽናልም የሆንኩት በእንቅልፍ ዙሪያ ላይ በጣም ሰቃይ ነበር ጌታን ካገኘው ጥቂት አመታት ቢሆንም ለሁለት አመት ያህል በእንቅልፍ በጣም ሰቃይ ነበር እና ከክርስቶስ ተልኮ ቤተክርስቲያን ኮኔክት ያደረኩት በህቴ አማካኝነት ነውና መስከረም ወር ላይ መጥቼ እዚህ ለመጀመሪያ ጊዜ ነበር የመጣሁትኝ ለመጀመሪያ ጊዜ መጣው ከህቴ ጋር ብዙ ጊዜ ፑሽ ታረገኝ ነበር እዚህ እንድመጣ ተነግረኝ ነበር እኔም ደሞ አይ ነበር እና በማይበት ሰዓት ብዙ ነገሮች ይሆኑልኛል አንደርስታንድ አላደርገውም ነበር ግን ጌታ ይወደኛል እኔ በስራት ውስጥ ነበርኩኝ እህቴም አሁን እዚህ ጋር ከእናንተ እኩል ሆና የምትሰማው ነገር አለ የማታውቀው እንዲሁም ብዙ ወንድሞቼ እህቶቼ የማያውቁት እኔ የሁለት ዓለም ሰው ነበርኩኝ ዱባይ ላይ ስኖር እጠጣ ነበር አጨስ ነበረ እና በዛ ውስጥ ያለው ነው ጌታ እኔን ያገኘኝ በዛ ውስጥ ያለው እኔ ቢግ ዲልነት አድርጌ ማየው ቤተሰቦች የሚያውቁኝ እኔን በጣም ጎበዝ ሰራተኛ ቤተሰቧን ቀጥ አድርጋ የምትይዝ ነበር ሌላ ዓለም ደግሞ የማያውቁትና እኔ የምጠጣው መጠጣት ማጨስን የማዘወትር ሰው ነበርኩኝ እና አንድ ነገር ኮሽ ባለ ቁጥር እናቴን እየደወልኩኝ እናቴ እንደዚህ ሆነ እያልኩኝ እሷ ትጸልይልኝ ነበር እና ጸሎትን የምለው እኔ የእናቴ እንትኗ ነው የምለው በቃ እናቶች ብቻ እንደሚጸልዩ ነበር እኔ የማውቀው እኔ እንደምጸልይ አላቅም ነበር እና የመጽሐፍ ቅዱስ ድርድር ነበረ ቤቴ በስጦታ መልክ የሚሰጠኝ እና በዛ ውስጥ ያለው ያው ጌታ አገኘኝ ጌታን ከተቀበልኩ ጥቂት ጊዜም ቢሆን ወደዚህ መጣሁኝና የመጣሁት ለራሴ ጉዳይ ለፐርፐስ ነበርና አጋጣሚ ሆኖ ደግሞ እህቴ እዚህ ቸርች አባል ናት እዚህ ቸርች ነው እንትኗና ብዙ ጊዜ ትመክረኝ ነበረ ግን እኔ አልሰማን ከመጣው በኋላ ግን አላማዬ ሌላ ነበረ በጌታ ብሆንም ሌላ ነበረ መስከረም አካባቢ ላይ ስመጣ
እና በቃ እሺ እሷን ለማስደሰት ነበር ላንድ አርብ የመጣሁት እሁድ ፍላይት ላረግ አርብ መጣሁኝ እዚና በጣም ግን እንትን ነበርብኝ በእንቅልፍ ማጣት በጣም ሰቃይ ነበር እንቅልፍ ማጣት ማለት ለበሽተኛ ለሚኖር ሰው ነው ለዛ ሰው ነው በሽታው የሚታወቀው እንዲህ ስነግራችሁ ቆሚ ለክብሩ አደባባይ አብቅቶኝ ስነግራችሁ ቀላል ነው የሚመስላችሁ ለኔ ያደረገው ግን ትልቅ ነው እግዚአብሔር ይባረክ እግዚአብሔር ይባረክ ምክንያቱም እኔ እዛ ማገር እዛ ቸርች አለኝ እዛ ሂጅ መመስከር ፈልጋለሁ ግን እዚ ቦታ ይሆነልኝ ነው መነግራችሁ እዚ ቦታ ስለሆነ እዚ ቦታ ነው የክብሩ አደባባይ ላይ ነው መመስከር የምፈልገው ብዬ ነው የመጣሁት በእንቅልፍ በሽታ በጣም ሰቃይ ነበር በዛ ላይ እንቅልፍ በሽታ ማለት ለሁለት ሰዓት ያህል ሰው መተኛት ማለት ቀላል ነገር ነው ምናልባት የሚመስላችሁና እዚ መጥቼ ካጻፍኩኝ በኋላ እዚ አርብ ላይ ነው ለበሽተኞች ሲጻፍ አጻፍኩኝና ያው እንዳያችሁት ነው ቪዲዮ ከዛ በፊት ግን እዚ ሆኝ እዚ እንደመጣሁኝ ያ ሁሉ እዚ ቤት ከመምጣቴ በፊት ግን እዚ ሀገር እንደመጣሁኝ በእስራኤል ላይ ሁከት ነበረው ይጽፉልኝ ነበር ኢሜል ይልኩልኝ ነበርና እንደውም ተርሚኔሽን ሊስት ላይ ወጥቼ ነበር በእስራኤል ላይ ግን እዚ ስመጣ እኔ እዚ ሆኜ እዚ ቤት ስረግጥ ነው ጌታ ስራዬን ይሰራው ቅዳሜ ለታ ነው ደውላ ጓደኛዬ ከዛ እንዴ ይርጋ ተርሚኔሽን ሊስት ላይ እኮ የለሽ ማለት ሃሌሉያ እግዚአብሔር ይባረክ ተርሚኔሽን ሊስት ላይ ማለት ቀላል ነገር አይደለም እና ይሄ ነው የሆነልኝ እንደገና ይሄ ለመመስከር እንዲው ማክሰኞ ገብቼ ጾም ጸሎት ያስኩኝና ከህቴ ጋር አርብ ወደዚህ መጣሁኝ አርብ ወደዚህ መጥቼ በጣም በሪና ስትራይ ተነጋገርነው ያው እንትን ያልኳት ያፈነኝ ነበር ቀዝቃዛ ሲሆን አየሩ እንትን ሲሆን በጣም ያፈነኝ ነበርና በአስም ዙሪያ ለማለት ነበር የመጣሁት ለማንጻፍ ነበር የመጣሁት እና በአስም ዙሪያ ላይ ገብቼ እዛ ካጻፍኩኝ በኋላ ሶስተኛ ቁጥር ነበር የደረሰኝና ስመጣ ልክ ሁሉም ገብተው እንትን ካሉ በኋላ እኔ ሶስተኛ ቁጥር ነበር የደረሰኝ ልክ እዚህ ጋር ስገባ እኔ እዚህ ጋር ልክ እግሬ ሲረግጥ ነው ፈውሴ የጀመረው ልክ እዚህ ስረግጥ በቃ አመመኝ በጣም በጣም አመመኝ በጣም አልቻልኩኝምና የተቀመጥኩበት ወንበር እዛ ጋ ነው ለበሽተኞች የተቀመጡትና ቁጭ ብዬ እንዳለ መቀመጥ ራሱ በጣም በሽታ ነው የሆነብኝ በቃ አቃጠለኝና አጠገቤ በግራይ አንድ እህት ተቀምጣለች በቀኝ ደግሞ አንድ ወንድም ተቀምጧልና ነካረኩትና መታጠቢያ ቤት መሄድ ይቻል ይሆን አልኩትኝ ይቻላል ግን ጠይቂያት አለኝ አንድ አሽር ነበርችና እኔ ከዛን በውስጤ የሚለኝ ምንድነው ሁለት ነገር ነው አንድ ወደ ቤት ሂጂ ነው የሚለኝ በቃ ሂጂ ሂጂ ወይም ደግሞ መታጠቢያ ቤት ሂጂ ነው የሚለኝ ሰውነቴ እንቀጠቀጣል ረበሽኳቸው ዳርና ዳር ያሉትንና መጨረሻ ላይ አልቻልኩም መጣሁና ጠየኳት ይቻላል መታጠቢያ ቤት መሄድ ስላት ይቻላል አለችኝ አታውቁም እንዴት እንደሄድኩኝ እግዚአብሔር ይባረክ መታጠቢያ ቤቱ አንድ አልነበረምና ከገባ በኋላ ግን የሆነው እጅግ በጣም እጅግ ፈውሴ እዛ ጋር ነው ይደረስ እዚህ ስገባ ነው እኔ ፈውሴ የነበረው እና እዛ ስገባ ከአይምሮ በላይ ለስምንት ዓመት ሰቃይ ነበር ለስምንት ዓመት በርበሬ መብላት አልችልም ነበር ስምንት ዓመት በርበሬ አልነካም በርበሬ ከበላው ማለት እዛ ሀገር ማለት እንግዲህ ቅዳሜና እሁድ ነው ረፍቴ አርብ ቀን ወይ ቅዳሜ ቀን ነው ምክንያቱም መታጠቢያ ቤት ገብቼ ለሁለት ተኩል ያህል እቀመጣለሁኝ ህመሙንም አውቀው እኔ ነኝ ህመሙንም ያውቀው በሽተኛው ነው እናቴ እንደውም እስከምትሰላች ድረስ አልጫ ነው በቃ አልጫ ብቻ በርበሬ መብላት አልችልም ህመም አለው በጣም ህመሙን ልነግራችሁ አልችልም ግን ኢየሱስ ፈወሰኝ እኔ እዛ ጋር ፓስተር እጁን ጭኖ አይደለም የተፈወስኩት እኔ ይህን ቤት ስረግጥ ነው ፈውስን የተቀበልኩት ፈውስን የተቀበልኩት እውነት ነው የምላችሁ
ፓስተር ጁን አልጫነብኝም እኔ እኔ ያጻፍኩት ደሞ ባስማን ባስምና በእንት ነበር ያጻፍኩት ለልጅቷ ምን እንደምላት ግራ ስለገባኝ ግዛው ስትጽፍ የማህፀን ኢንፌክሽን ነበር ያልኳት እኔ ግን የሚያመኝ እንብርቴ ነው ከእንብርቴ ምን ብዬ እንደማጽፍ ስለማላቅ እንብርቴ ነበር የሚያመኝ በርበሬ ስበላ አንድ ጉርሻ እንኳን ሰው በስተት ያቺ ሳይድ ኢፌክት አላት ስታጎርስኝ ጉርሻዋ ብቻ ራሱ በጣም ሳይድ ኢፌክት ነበረውና በጣም ነው የሚያመኝ በጣም ነው የምሰቃየው እጅግ በጣም እነዚህ ነው የምላችሁ እዛ ይሆነልኝ መታጠቢያ ቤት ይሆነልኝ እጅግ በጣም ነው የሚገርማችሁ ኢየሱስ እዛው ነው ያገኘኝ እነዚህ ጋር ስገባ ኢየሱስ አገኘኝ እኔ እጁ ነው ልጄ ላይ ሆኖ ያገኘኝ ክብሩን ይሰጥ ክብሩን ይሰጥ ኢየሱስ እዛውኝ መታጠቢያ ቤት ሆኜ የወጣው እንካ ስልክ ቢዝ ከብዳል እንጂ አነሳው ነበርና በጣም አመመኝ በጣም መጮ ፈለኩኝ በውስጥ ነው የምጮኸው ሰው ይመጣል ያንኳኳል ያልኳችሁ አንድ አለም ሆኖ ያልኳችሁ በጣም ከባድ ነው አንድ ሰው ብቻ ብዙ ሰዓት እዛ ሽት ቤት ሲወስድ ሰው ይቸገራልና እዛውኝ በቃ እንትኑን ዘውረዋለሁ አንድ ግድግዳውን እንደገፋለሁ አዳይ እንደ የሆነልኝ እንደ ክር ነው ይወጣው እንትኔ እጅግ በጣም እንደ ክር ነው ተጎልጉሎ ይወጣው ተስቦ ስነግራችሁ እንትኔ መስላችኋል ስለማው ግን በጣም ትምክ ነው አመስግኑልኝ ኢየሱስን ይደው ተባረክ ኢየሱስ ተባረክ ጌታ ኢየሱስ ተባረክ የኔ አባት ስቀይ ተባረክ ኢየሱስ አመሰግናለሁ እኔ አመስግኑልኝ አይበቃም ኢየሱስ አይበቃም የኔ ጌታ ተባረክ ሃሌሉያ እኔስ እናም በቃ ፈውሴን ተቀብዬ መጣሁ በጣም ሪሌክስ አረኩኝ በቃ ይሄን አፈቀኝ ከሽንት ቤት ወጥቼ ይሄ ቦታን አፈቀኝ ከዛ እዛ ከመጣሁ በኋላ እዛ ጋር ቁጭ ብዬ ቦታ መፈለግ መፈለኩኝ እዚህ አካባቢ ለመምጣት ማለት ነው ምክንያቱም ያ የብሽተኛ ቦታ እኔን አይመጥነኝም ኢየሱስ አግኝቶኛል ምክንያቱም ኢየሱስ አግኝቶኛል ሃሌሉያ ጌታ ሆይ አግኝቶኛል አመሰግናለሁ አግኝቶኛል እኔ ጌታ ይባረክና ቦታው አይመጥነኝም ብዬ በቃ ቦታ ፈልግ ጀመረ ባይኔ ሁሉም ይጸልያሉ እኔ ግን ናፍቆት እዚህ አካባቢ መምጣት ነበር እና እህታችን እዛው ስትናገር ወደዛ ይባልም ስላለች ያው እንግዲህ ስራት በፈለግ እንትን ስላለብኝ በቃ እዛው ሆንኩኝና ወረቀቱን ስለማይመጥነኝ ብዬ በኪሴ ያዝኩት ደሞ ፓስተር እኔና እንትን ቡን ወረቀት አዲዝም ይያለ እንትን ሲል ነበር እዚህ ጋር ሆኖ ያው እና በቃ እነቱን እኮ ነው እንዴ እኔ ሆኖልኛል እኔ እጅ መጫና አንተን አይለኝም ብዬ ፈውሴን ስለተቀበልኩ ብቻ ኢንፍሮንት መምጣት አማረኝ ግን አልሆነምና በኪሴ አርጌው ያው እሱ እዚህ አካባቢ እየጸለየ ነበርና መጨረሻ ልጅቷ ነካችኝ አረ ፓስተር እኮ እየመጣ ነው ወረቀትሽን አውጪው አለችኝ ስትለኝ እሺ አልኳትኝ አሁን ለክሚ ባክሽን እኔ አላውጣውም ኢየሱስ ጌታ ነው አግኝቶኛል ሃሌሉያ አግኝቶኛል የኔ ጌታ ኢየሱስ አግኝቶኛል በምስጋና ላይ ምስጋና እኔ የመጣሁት ከዱባይ ለመሰክር ለሁለት ፖይንት ነበር የመጣሁት ግን ኢየሱስ ግን አስደመመኝ እግዚአብሔር ይባረክ በኢየሱስ ስም እውነቴ ነው የምላችሁና በቃ የልጅቷ አንትንነት ሲብስብኝ አወጣሁት አንባራጅ ስለሌለኝና እንጂ ሰው እንትን እያለ እኔም ራሴ ተቀላቅዬ ልመጣ ነበረ ግን ኢየሱስ በዚህ አላበቃ ፈውሱን በእኔ ላይ አልጨርሰም ነበረና አጋጣሚ ሆኖ እጄን ያመኝ ነበር ይሄ ቀኝ እጄ ስራ ቦታ ታይፕ ማድረግ አልችልም በጣም ያመኛልና ለሰው አይታይም ህመም አለሁ በጣም እጅግ ህመም አለውና ህመሙ ለአንድ ወር ይሆነዋል እና እነግራት ነበረ ለእሷ ለአንዳንድ ሰዎች የምነግራቸው ነበረ እና እነሱ እንትን አይሉኝም ቆይ እያሉኝ ይሉኝ ነበረ እና የዛ ሰዓት እኔ
بك أهم مصيبة زابين سيستان سامكرات تمر مريونا لفوست ما جعلش على شيء يسوس جيت أنا وجنني هاكي ما ينكاني مالكنينا بوتام سلال نبرين جزيم سلال نبرين بك أمد تاونيو رزينا ماكسنيو جبتشي ماكسنيو لت ما تلاينونا كبار نجر بايزوي ما نساتل شلم كبار نجر ما نساتل شلم أنت كنا دمو من كسا أنت ما لتاي شلم تايب ما ركش شلم منا تنس كذا أبيت النماذر بقى وقش شغات يجالش أنتنا وقش شغات يجالش نجد وقت أنتنا إيش شال يالون يلا سيستر متهتينا سمت أشنا دي تتصلي بتكوزي تحل لمن أنتنا إيش ما أوكي ألفينا أشتشي ما تلاينا بتأم بميجر ما شوني تان دي سنجر كلالي بس لا كن بتوقت توقت سنسا أتعطي يلا ميهو فوسن ديون من من أجر يلا ما يسوس جيت أنا وجيت هو تبارك بجيت أبا يسوس كريستوس تبارك هم سكنون يا كريستوس تلكو بيت كريستيان بتعمل مودو بتعمل فولو مارجو النا انكلف انكلف هاي تام هل منو ماي وناتي نو من أجر شو انكلف بتعمل متنياو ولا ساعات بتشا انكلف متنيات ما تكلم نجر على المكناتهم انكلف بالنيكست داي مسراون لليت يتنس كوتبي يسرالو مكنياتو من كلفي لاني طوات سرا سغبا ايميل مملسنا ريبورت ماقرب بتشالو 9 ساعه سرا ي 2 ساعه سرا ليبنينا كذا بوالا بقى لتهنيا انكم بلاو تدبقي انكم لتهنيا بلاو شايلينم نا كلفي لاني نب كذا بوالا كن كزي بيت كي بوالا يمتهنياون كلف يجمرهو كن باي ذا واي قدامي لتالو በማግስቱ ነው እንቅልፍ መተኛት የጀመርኩትኝ እንዲሁም ከወንድሜ ጋር ነበር ፍላይ ማረገው ከወንድሜ ጋር ፍላይ ያረኩኝ እሱና እሷ አጠገቤ ሆኖ ነውና እንዴ ሲስቱ ተኛሽ እኮ አለኝ ብንንስል ማለት ነው ኦሬዲ ደርሰናል 4 አወርስ አስተባችሁታ 4 አወርስ ተኛሁኝ ፍላይቱን ማለት ነው ከዛ በላይ ተኛ እግዚአብሔር ይባረክ በጌታ በኢየሱስ ተባረክ ጌታ ወይ ተባረክ እኔ እዚህ ቦታ ስለሆነልኝ ለክብሩ አደባባይ ጌታ ኢየሱስ ስላበቃኝ አመሰግናለሁ እጅግ አመሰግናለሁ እጅግ አመሰግናለሁ በኢየሱስም አመሰግናለሁ እግዚአብሔር ሆይ ተባረክ በኢየሱስም እግዚአብሔር ይባረክ ሃሌሉያ ጌታን እናክብር ሃሌሉያ በነሱ ህይወት አረፍ እንበልና ከህቷ ደግሞ ያላትን ምስክርነት ነግረናለች እሺ በመጀመሪያ እግዚአብሔር ይባረክ ስለዚህ ቤተሰብ ስለ ፓስተር ስለ ቤተሰቡ እግዚአብሔርን አመሰግናለሁ እነሱ በከፈሉት ዋጋ በሄዱበት መንገድ በተደላደለ መንገድኛ ቆመን በክብሩ አደባባይ ይሄንን መመስከራችን በጣም ነው ማመሰግነው ዘመናችሁ ይባረክ ተባረኩ ጌታ ይባረክ አሁን እግዚአብሔር የሆነ ነገር ለልቤ ሲለኝ ነበር እሷ እኔ ያልሰማሁትን ነገር ነው አሁን የነገረችኝና ሰው ቤቱን ሳይጸዳ ለካ ደጁን አይጸዳም ይሄ እውነት ነው ሰው መጀመሪያ ቤቱን ማጽዳት አለበት ሰው መልካም ልብስ ለብሶ ቤት ውስጥ ቀቆሽሽ ባገል ነው እውነት እግዚአብሔር ይባረክ እግዚአብሔር መልካም ነው ለካ በዝምታ እግዚአብሔር ሰርቷታል እግዚአብሔር ይባረክ እና ይሄ ዘይት ሷል ሷ ያርኩላት ዘይቱ የተጸለየበት ዘይት የፓርትነር ዴይ ነበር እዚ ሲጸለይ እዚ ጋር አስመጥቼ ተጸለየበትና ከስራ ተባራ ነበር እንትን ብላ ነበር በጣም በቃ በብዙ ተጨናንቃ ነው ነው ያመጣሁት በቃ ሁኔታውን ሳይ ይገርት ሆነብኛለች አትቀበለኝም አትሰማኝም የራሷን ነገር ነበር የምትሰማውና በጣም በጣም እንትነል ነበርና በጣም እንትን ይለኝ ነበር የዛ ቀን ለመንኳት እሺ አለች መጣች ጌታ ይባረክ ጌታ አገኛት እግዚአብሔርን አመስግኖልኝ እግዚአብሔር ይባረክ በዘመናት መካከለ እግዚአብሔር መልካም ነው እግዚአብሔር ይባረክ